የሚለው ነገር በጣም ያሳስበኛል ዘር እኔ ማቀው ወይም የተማርኩት ነጭና ጥቁር በሚል ነው እንጂ ዘር ኦሮሞና ትግሬ አማራና ሽናሻ ቅማንት አይደለም ዘር ማለት የኔ መረዳት እንግዲህ እዚህ ቤት ውስጥ በጣም ብዙ ምሁራን ዶክተር ያሬድን ጨምሮ ስላስቀመጥን ሊወስዱን ይችላሉ አንዳንድ ጊዜ ትልቁ ችግርኛ ጋር የተማሩ ሰዎች አንድረ በመሃል ይጨምሩና የተማረሩ ሆነው ነው የሚወጡትና ህዝብ ጋር ሲደርሱ ድረስ ልክ ህዝብ ጋር ሲደርሱ የተማረሩ ይሆናሉና ምሬታቸው ነው የሚያካፍሉን ትምርታቸውን ሳይሆን ስለዚህ ምሬታቸው ነው እኛ ጋር የሚደርሰው ትምርታቸው ይቀራል ብዙ ጊዜና መጋቢ ሐዲስ ምን ይላሉ መጋቢ ሐዲስ እሸቱ ምን ይላሉ ባለ ስልጣኖቻችን ይላሉ ውስኪ ሲራጩ በር ዘግተው እንባስ ይራጩ ደግሞ በር ከፍተው አደባባይ ወጥተው ይላሉና ምሁሮቻችንም ብዙ ጊዜ ትምርት ሲራጩ ለብቻቸው ናቸው ምሬት ሲራጩ ግን ከኛ ጋር ናቸውና የሆነ ግሪቫንስ ከሌለው በስተቀር የሆነ ብሶት ከሌለው በስተቀር በጣም ብዙ ምሁር ወደ ህዝብ አይቀላቀልም መኪናው ለብቻ ነው ኤርፖርት ሲገባ ለብቻ ነው መሰለፍ ሁሉ ይደብረዋል በጣም ብዙ ምሁር እና ለምን አታቆኝም ብሎ ሁሉ የሚበሳጭ ሰው አለ እኔን አታቂኝም ወይ ብሎ የሚበሳጭ ሰው አለ እና ዞሮ ዞሮ ያው መዞሮ አይቀርም ማለት ዞሮ ዞሮ ምሁራኖቻችን አረዳድ እና የኛስ ሚና ምን መሆን አለበት አገር ግንባታ እኔ ማምነው የሀገር መንግስት እንጂ የመንግስት ሀገር አለ ብዬ አላምንም ይቺ ሀገር የመንግስት ናት ብዬ አላምንም ሲጀመር ምክንያቱም መንግስት የኖረው ሀገር ከኖረ በኋላ ነው ያለ መንግስት የኖሩ በጣም በርካታ ሀገራት ደግሞ አሉ ለምሳሌ በቅርብ ጊዜ እንኳን ጀርመን ለስድስት ወር ያክል ያለ መንግስት ኖራል ስዋት ግን አንድ ሲዘበራረቅ ያየሁት ነገር ምንድነው ሀገርና መንግስት ተምታቶብን ኢንተርቼንጀብሊ ነው እየተጠቀምንባቸው ያለ ነው ጧት እሱን ያስተዋል ዶክተር ጌታቸው ጎረቤቴ አብረውኝ የተቀመጡት ዛሬ ተዋወቅ ነው ያው በድሬዳዋኛ ጎረቤቴ ነው ቶሎ የሚባለው አሉ አብረው ሰው ከተቀመጠ ስለዚህ እሳቸውና እኔ ስንሾካሾክ ነበር ይሄ ለሀገር ነው የሚሆነው ይሄ ለመንግስት ነው የሚሆነው ያለ ሀገርና መንግስት አንድ አይደለም ኦኬ ሀገር ከመንግስት በፊት ነበር ከመንግስት በኋላም ይኖራል መንግስት ይቀየራል ይሞታል ሞቶም ቀብረናል ተወልዶም አሳድገናል መንግስት አይደል እንዴ አሁን ብዙዎቻችሁ 27 አመት ጎረምሳ አድርሰናል እያላችሁ ነበር አይደል ስለዚህ መንግስት እና ሀገር የተለያዩ ናቸው ኦኬ ሀገር ሌላ ጥያቄ ነው ስቴት ምን ነው ኔሽን ምን ነው ነገር ሁለቱ የተለያዩ ናቸው ስለዚህ ሀገር መንግስት ኖረም አልኖረም ሀገር ይኖራል እኛ ጋር ግን መንግስት ምን ያህል ከያለ መንግስት ሀገር ይኖራል ወይ የሚለው ምን ያህሎቻችን እንደምናቃላቀም በልጅየም ውስጥ 2011 589 ቀናት ያለ መንግስት ቆይተዋል የቤልጅየም ህዝቦች ኔዘርላንድስ እንደዛው 225 ቀናት መንግስት እየሰሩ ግን ሀገሪቷ ቆይታለች ጀርመን 6 ወር በቅርቡ አንገላ መርኬል መንግስት እስክትመሰረት ድረስ ሀገሪቷ ቆይታለች ግን ሀገር ራስዋን የቻለች ኢንቲቲ ናት እንጂ መንግስት ሲኖር የምትኖር አይደለችም ስለዚህ መንግስት ደግሞ ይቀየራል ኦባማ ነበር አሁን ትራምፕ መጥቷል አሜሪካን ሀገር እኛም ሀገር የሆኑ ሰዎች ነበሩ ከዛ ደግሞ የሆኑ ሰዎች መጥተዋል ከዛ ደግሞ እነሱ ይሄዱና ሌሎች ሰዎች ይመጣሉ ኦኬ ስለዚህ መንግስት ይፈርሳል ይሰራል በዚህ ውስጥ ህዝቡ መንግስትን ሊቃወም ይችላል መንግስትን ሊደግፍ ይችላል መብቱ ነው ግን ሀገርን መቃወምና ሀገርን መደገፍ አይደለም መንግስትን መቃወምና መንግስትን መደገፍ ይሄንን ለይተን ማወቅ አለብን ሀገራችንን ከመንግስታችን ለይተን ማወቅ አለብን ብዬ አስባለሁ እኔ ሳወራ እግዚአብሔር ይመስገን ፖለቲከኛ ስላልሆንኩ ህዝብ የሚለውን የወልስም መጠቀም እችላለሁ እዚህ ህዝቡ ምን ማረግ እኛ እንደ ህዝብ ምን ማረግ አለብን የሚለውን አይነት ትኩረት ማረግ የምፈልገው አንድ አባት ምን አሉ ያለቅጥ ዝምታ ለበግም አልበጃት 12 ሆና አንድ ነብር ፈጃት ይላሉ እና ጊዜ ሲመጣ ህዝብ ምን ማድረግ አለበት ብዬ ስጠይቅ አራት ነገሮች ይታዩኛል በተለይ የተበዳይነት ስሜት ሁሉም ተበዳይ ነው እንደው በጣም የማደንቃቸው ጠቅላይ ሚኒስትሩን ባትነግሯቸው ጥሩ ነው የዛ ጽፈት ቤት ሰዎች ስላላችሁ ግን የበደል ብዛት በደል መስማት የሚገል ቢሆን እሳቸው ይሞቱ ነበር ሐኪሙ ተበድሏል ታደሩ ተበድሏል ያንዳንዱ ብሔር ተበድሏል በቃ ሁሉም ተበዳይ ነውና በደሉን ማቀለል አያስፈልግም የተበዳይነት ስሜት አለ የተበዳይነት ስሜት እያለ ማን ከማን ተጣልቶ ነው ወርቅ የሚያስፈልገው የሚል ጥያቄ የሚያነሱ ሰዎች አሉና ሁላችንም የተበዳይነት ስሜት ይስማናል እኔም ባገኛቸው እኛ እኮ አካል ጉዳተኞች እንዲህ ሳይደረግልን ምናምን ብዬ ማልቀስ አይቀርም ሌላውም ደግሞ ይመጣና እኛ እኮ ነዳጅ ተወዶብን ብሎ የሚያለቅስ ሌላ ይኖራል ሌላው ደግሞ ጫማ እኮ እኛ ተወዶብን ብሎ የሚያለቅስ ይኖራል ስለዚህ የተበዳይነት ስሜት ኢንቪዚቢሊቲ ፔን
አለ በጣም ብዙ ሰዎች ጋር ስለዚህ ይሄንን እንዴት ነው ማከም የሚቻለው የሚለውን አራት ነገሮች አካፍዬ ማጠቃለላለሁ የመጀመሪያው ትረስት ነው መተማመን ያስፈልጋል አንተማመንም መድረክ ላይ እንተማመናለን ከመድረክ ወርደን ያዳራሻን በር እንኳን እስክንወጣ አንተማመንም አይደል ትተያያላችሁ እኛ እንኳን ተተናል በጊዜ ግን በጣም ነው የምትተያዩት ተኝታችሁ እንኳን ትተያያላችሁ ሌላው ቀርቶ አንድ ነን ያሉን ሰዎች አይተማመኑም አንድ እንዴት አንድ አይተማመኑም ሁለት እኮ አይደለም አንድ የሆኑ ሰዎች እንዴት አይተማመኑም እና trust is a big deal አንተማመንም ስል መንግስት ህዝብን አያምንም ህዝብም መንግስትን አያምንም እኛ ብንሞት እኮ በመንግስት ሚዲያ የተነገረን ነገር አናምንም ፌስቡክ ይሻለናል አና ይቀለናል አንተማመንም ለምንድን ነው ማንተማመነው ከባክግራውንዳችን ላለመተማመን ያበቃን ምንድን ነው የሚለውን ለታሪክ ምሁራን እተውና መተማመን ግን ግዴታ ነው ካልተማመንን መሻገር አይቻልም ምክንያቱም አንዳችን ለአንዳችን ስጋት ከሆንን ኩሽ ባለ ቁጥር በሬ ቢያርድልኝ እንኳን በስጋ ሆዱን በሆዱ ደልለዋለሁ ብሎ ነው እንጂ ብለን ነው እንጂ ምናስበው trust matters ትልቅ ነገር ነው መተማመን ስለዚህ እንዴት ነው መተማመን የምንችለው መተማመን ማጎልበት የምንችለው የሚለው አንቲያቄ ሁለተኛው hope ነው ተስፋ ነው በጣም ብዙ ጊዜ የምሰማው ነገር በቃ ተነስቶ አይ በቃ እኮ ይሄው እንትንም እንዲሆነ እንትንም እንትን ጥያቄ አንስቷል እኔ የሚመስለኝ hope is a big fuel ነዳጅ ትልቅ ተስፋ ትልቅ ነዳጅ ነው ብዬ አስባለሁኝ ተስፋ የሰው ልጅ ነዳጅ ነው an optimism is a moral duty ተስፋ ማድረግ የሞራል ግዴታ ነው ብዬ ነው ማስበው ተስፋ ማድረግ ጥሩ ነው እንደ ሀገር እዚህ ጋር እንደርሳለን ብሉ ማመን ተስፋ ማድረግ ጥሩ ነው ለምን ጧት ያነቃናል እንደተኛን እንዳንቀር ያረጋናል ጧት 12 ሰዓት እንድንነቃ ለሌላ ነገር እንድንተጋ ያረጋናል ሶስተኛው empathy ብዬ ማስበው ራስን በሌላ ጫማ ከቶ ማየት አሁን በጣም ትልቁ ችግር ሁላችንም በራሳችን ጫማ ውስጥ ብቻ ነው መቆየት የምንፈልገው ስለዚህ የሆነ አካል የሆነ ነገር ሲናገር እኔ በሱ ቦታ ብሆን ብሎ መቀየር አይታየም ስለዚህ አንድ ሰው አንድ ነገር ሲናገር እንትን ስለሆነ ነው የእንትን ብሄር ስለሆነ ነው የእንንትን አዘመድ ስለሆነ ነው እንጂ እኔ በሱ ቦታ ብሆን ምን ላደርግ ይችል ነበር የሚል ኤምፓቲ ስሜት ጠፍቷል ለምሳሌ አክሱም ዩኒቨርሲቲ አንድ ተማሪ ሲሞት እንትን ብሄር ሞተ ነው እንጂ ተማሪ ሞተ እንኳን የሚል አላየሁም ነው የተማሪነቱ ተረስቷል ስብእናው ቀደም ኡባንግ ያስቀመጠው መነሻችን እኔ አማራ መሆኔን ያወቅኩት ራሱ በቅርብ ጊዜ ነው ግን ስወለድ አማራ ነሽ ብሎ የነገረኝ ሰው ነሽ ተብዬ ሰው ሆኜ ነው ወደዚህ ምድር የመጣሁትና ከዛ ነው መነሳት ያለብን ብዬ ማስ ኢምፓቲ ሌሎች በራሳችን ጫማ ሌሎችን ማድረግ መበደል መጠርጠር ደስ ይላል ወይ ልክ እኔ ወክስ አረክ ስትጠቃቀሱብኝ እናንተው ልክ ወክስ ስታረጉ ሰው ቢጠቃቀስባችሁ ደስ ይላችኋል አይለንም አይደል ኢምፓቲ ይሄ ነው እኔ ቢደረግብኝ ጎልደን ሩል ይሉታል ፈረንጆቹ ግን አውራምባዎቹም ወርቃማ ህግ ይሉታልና በኢምፓቲ መንፈስ በሰው በጫማ እኔን እዛ ሰው ጫማ ውስጥ ራሴን አስገብቼ ማየት እሱ አራተኛው እና የመጨረሻው ሼርድ ሪስፖንሲቢሊቲ አሁን ትልቁ ችግር ጽድቁ የጋራ ኩነኔው የግል የሚሆንበት ሀገር ውስጥ ነው ያለነው ለጽድቁ እና ለድገቱ ላሊበላ የኛ ነው ለሚለው የኛ ነው ማይል የለም ኦኬ ሳም ፕሮብለም ሲፈጠር ግን አየነ እንትና ነው እንንትና ናቸው የሚል ሪስፖንሲቢሊቲን ያለ መካፈል ኃላፊነትን በጋራ ያለ መውሰድ ቴንደንሲ አንዱ ለሰላማችን ትልቅ አደጋ ነው ብዬ አስባለሁኝና በዚህ ሂደት ውስጥ እርቅ በጣም ወሳኝ ነው ብለን ስንናገር ስለ እርቅ ለማውራት ግን የነገለ የምንለው የለም የጋራ ጥፋት የጋራ ህክምና ይፈልጋል ስለዚህ በእርቅ ሂደት እኔ ከርቀ ሰላም ስለመጣው ስለ እርቅ አውርቼ ነው መደመደመው ስራችንም እርቅ ነው መሆን ያለበት ብዬ ነው ማሰብ ግን እርቅ የቤተ መንግስት አጀንዳ እንዲሆን አንፈልግም ኦኬ እርቅ ህዝብ የሚያመጣው ህዝብ የሚመራው ህዝብ የሚጨርሰው መሆን አለበት ምክንያቱም በፖለቲካ ህይወት ቤተ መንግስት ያሉት ፖለቲከኞቹ ናቸው ኖ ኳስቸን ዶክተር አብይ የመጽሐፍ ቅዱስ የሚመስል ጥቅስ ቢነግራችሁ እንኳን ፖለቲከኛ መሆኑን አትርሱ ኦኬ ዶንት ፎርጌት ፖለቲከኞቹ ፖለቲከኞች ናቸው በፖለቲካ ህይወት ውድድር ኢዝ አ ማስት competition is a must በርቀ ሰላም ሂደት ውስጥ ግን ትብብር is a must ለዛ ነው እኛ ህዝብ ነንና አሁን በጣም ትልቁ ችግር ኢትዮጵያ በተፈናቀሉ ሰዎች ቁጥር ስንተኛውን አለሽ ተብሏል አንደኛ ከቤታቸው የተፈናቀሉ ብቻ አይደለም አይ ቲንክ እነሱ የቆጠሩት ከቤታቸው የተፈናቀሉት ነው እኔ ደግሞ የሚያሳስበኝ ከሙያቸው የተፈናቀሉ በጣም ብዙ ተፈናቃዮች አሉ
ሁላችንም አሁን ፖለቲከኞች ነን እኛ ብንቆጥር ቁጥሩ ይጨምራል ማለት ነው የተፈናቃዮቹ ቁጥርና ኦልሞስት ሁላችንም እግራችን ነው እንጂ የቀረው አፋችንና ጭንቅላታችን ቤተ መንግስት ገብቷል ቤተ መንግስት ሁላችንም ከመግባታችን የተረሳ ቤተ ክርስቲያንና ቤተ ሙከራ ቤተ መጻሕፍትስ ማንንም የለም እዚህ በጣም ብዙዎቻችን ፕሮፌሽናሊ ተፈናቅለናል ስለዚህ ስለ ኢኮኖሚ ቅድም ኢንፍሌሽን ሬት እየተባለ ሲወራ ነበርና ኢንፍሌሽን ሬቱን የሚሰራው ፖለቲከኛ ዛሬ እንትና ቤት ወጣ እንትና ቤት ገባ የነንትና ብሔር ስንት ሆነ ያለ ነው እንጂ የሚያወራው ስለ ታክስ የሚያወራበትን ቴንደንሲ ቀንሷል ይቺ ሀገር 2/3 ታክስ የምትሰበስበው ከሰራተኛ ነው ያንን የሰራተኛ ታክስ ይዘን ማደግ እንችላለን የሚለውን ወሬ ተተናዋል ምክንያቱም ተፈናቅለን ፖለቲከኞች ነን የኔ ኮንሰርን አሁንም መሆን ያለበት ወደ ቦታችን ሁላችንም ቦታችንን እንያዝ እንመለስ ኢትስ ኦኬ አንድ ሰሞን ለሃኒሙን ሁላችንም ቤተ መንግስት ወይ መስቀል አደባባይ መግባታችን ጥሩ ሊሆን ይችላል አይ ዶንት ቲንክ ያ ያንድ ሰሞን እንትን ነው ኢኮኖሚስቱ ኢኮኖሚ ይስራ ባንከሩ ባንክ ይስራ ሎየሩ ሎው ይስራ እና አይ ቲንክ እንደዛ ሲሆን ፖለቲከኞቹም ስለማይጠባቸው መገፋፋቱ ይቀንሳል በየት ተስፋ አደርጋለሁ እና ወደ ቦታችን መመለስ አለብን ፕሮፌሽናሊ የሚገባንን ማድረግ አለብን ሌላው የመጨረሻ ሁላችንም ለመቀበል ጓጉተናል ዶክተር አብይ የኛን ቤት እንጀራ ቢጋግርልን ደስ ይለናል እኛ ቤትም መጥቶ ቢያጸዳ ደስ ይለናል አይ ቲንክ አንድ ሁለት ችግር አለ በያስባል የፕሪንሲፕል እና የአክሽን በጣም ትልቁ ችግራችን መሪ እንከተላለን እንጂ መርህ አንከተልም መሪ ደግሞ ያው ይመጣል ይሄዳል ነግሬያችኋለሁ እናንተም አይታችሁታልና መሪው ኃጢያት ሲሰራ ኃጢያት ሰራ አንልም ለምን መሪው ነው አዙ ስለ መርህ አንጨነቅም አንድ ኤግዛምፕል መስጠት ፈልጋለሁኝ presumption of innocence ወይ ነፃ ሆኖ የመጠበቅ መብት ለበፊት ለዚህ ሀገር ታስረው ለነበሩት ጋዜጠኞች ስንከራከር የነበረን ሰዎች ዛሬ ደግሞ ለተጠረጠሩት ሌሎች ሰዎች ያ ተጠብቋል ወይ ብለን አንከራከርም ምክንያቱም እኛ መሪውን እንጂ መርሁን ብዙ ጊዜ አናነሳው ስለዚህ ለመሪ ሳይሆን ለመርህ የሚቆም ህዝብ ትውልድ የመፍጠር ግዴታ አለብን መርህ ምን ጊዜም አይነቃነቅም ይቀጥላል ከመርህ ቀጥሎ ደግሞ ምንድነው በመርህ የተደገፈ ድርጊት ያስፈልገናል አሁን በጣም ብዙ አውርተናል ብዙ ተከራክረናል እንዴት ነው ድርጊት ማለት ምን ማለት ነው ኢኮኖሚው ማደግ አለበት ብሎ የሚከራከርና የሚጽፍ ሰውዬ የራሱን ዶላር ብላክ ማርኬት ሄዶ የሚመነዝር ከሆነ ችግር አለ ማለት ነው እንዴት ነው በድርጊት ምናጅበው በድርጊት ለማጀብስ የመንግስት ቼክ ሊስት ያስፈልገናል ወይ ገምጋሚ እስኪመጣን መጠበቅ አለብን ወይ እንደ ህዝብ የህዝብነት ሚናችንን መወጣት መጀመር አለብን እንደ ህዝብ መንግስት ሲያጠፋ ግራና ቀኝ ቆመን አንተ ይሄን የድሬዳዋን ህዝብ የሚመጥን ነገር አላደረክም የሚለውን ነገር ማለት አለብን ብዬ ነው ማስበው መመጨረሻ ለኔ ማንነት ኮንቴክስቹዋል ነው ህዝብ የህዝብ ስራውን ይስራ ለመሪው ደግሞ የመሪውን ቦታ አንተውለት ያኔ ቤተ መንግስቱም ትንሽ አየር ያገኛል አመሰግናለሁ